የኢትዮጵያ መድኃኒት አቅራቢ አገልግሎት በ2016 በጀት ዓመት 1.8 ቢሊዮን ብር የመድኃኒት ዕዳ መሰብሰብ ሳይችል መቅረቱን ተናግሯል። ታዲያ እነዚህ ዕዳቸውን ያልከፈሉ ተቋማትን ለመከላከል በሕግ ለመጠየቅ ማሰቡን ከዚህ በኋላም እንዲህ ያለው ችግር እንዳይፈጠር አዲስ አሰራር ተግባራዊ የሚደረግ መሆኑንም ሰምተናል። መቅደስ እንዳለ ጉዳዩን አስመልክታ የኢትዮጵያ መድኃኒት አቅራቢ አገልግሎትን አነጋግራ ተከታዩን ጥንቅር አሰናድታለች። ወደዛው እንለፍ። የኢትዮጵያ መድኃኒት አቅራቢ አገልግሎት በ2016 በጀት ዓመት 1.8 ቢሊዮን ብር የመድኃኒት ዕዳ መሰብሰብ ሳይችል ቀርቷል። በበጀት ዓመቱ በአዲስ አበባ፣ ትግራይ፣ አማራ፣ ደቡብ፣ ኦሮሚያና ሌሎች ክልሎች የሚገኙ 20 ከፍተኛ የጤና ተቋማት ብድራቸውን መመለስ ስላለመቻላቸው ጉዳዩን አስመልክተን ያነጋገርናቸው የኢትዮጵያ መድኃኒት አቅራቢ አገልግሎት ምክትል ዋና ዳይሬክተር አቅናው ካውዛ ነግረውናል። ታዲያ ከዛሬ 5 ዓመት በፊት ብድር የወሰዱ ተቋማት አሁን ላይ ገንዘቡን ቢመልሱ እንኳን የብር የመግዛት አቅም ካሁኑ ጋር የሚገናኝ አለመሆኑን ኃላፊው ያስረዳሉ። ያው እንደምታውቁት አንዳንድ ዱቤዎች የተወሰነ ወራትም ያለፈባቸው ነው። አንዳንዱ ደግሞ የተወሰነው ደግሞ ከዛ በላይ አመትም የቆዩ አሉ። እነዚህ ምን ጫና አላቸው? እንደምታውቁት የኢትዮጵያ መድኃኒት አቅራቢ አገልግሎት 90% አካባቢ መድኃኒት ከውጭ ነው የሚመጣው። ከዛ መድኃኒት ጋር ተያይዞ ወደ ዶላር ለመቀየር የዶላር ዋጋ ያኔ 58 ብር ነበር። አሁን ደግሞ ከዛ በላይ ጥፍም ስለጨመረ እነዛ ገንዘቦች ያው ይወድቃሉ ማለት ነው። ዋጋቸው በጣም ከ50% በታች ይቀንሳል። ከዚህ ጋር ተያይዞ ያው የመድኃኒት አቅራቢ አገልግሎት ማቅረብ ያለበትን አቬላብሊቲን ይጎዳዋል ማለት ነው። ከዚህ በተጨማሪ በወቅቱ ዕዳቸውን ያልከፈሉ የጤና ተቋማትን በሕግ መጠየቅ ሌላው እንደ መፍትሄ በአገልግሎቱ መታሰቡን ሰምተናል። በዘላቂነት ደግሞ የመድኃኒት ክፍያ ዕዳ እንዳይኖር ለማድረግ ውል የተገባለት የመድኃኒት አቅርቦት ስርዓት እየተዘረጋ መሆኑንና ይህም የጤና ተቋማት የመድኃኒት በጀታቸውን በቀጥታ ለታለመለት ዓላማ እንዲያውሉ ያግዛቸዋል ነው የተባለው። የኮሚትድ ዲማንድ የሚል ስርዓት እየዘረጋን ነው። ዝም ብለን በብድር 100% ከመስጠት የተወሰነ አድቫንስ ወደ 30% የሚሆን ቅድመ ክፍያ ከፍሎ መውሰድ ከቻሉ የቀረው 70% አካባቢ ስለሚሆን ይሄንን እያጠናከረን፣ ከዛ ውጭ ደግሞ ሌሎች ግባቶች ላይ ሙሉ በሙሉም እስከ 70% የሚሆን ድረስም ኮሚት የሚያደርጉበት በጀታቸውን የሚያረጋግጡበት ስርዓትን እየዘረጋን ነው ማለት ነው። ከዚህ ባለፈ ከኢትዮጵያ መድኃኒት አቅራቢ አገልግሎት በዱቤ ወስደው ከሶስት ወራት በላይ የሚያቆዩ የጤና ተቋማት ከባንክ ሂሳባቸው ተቀናሽ የሚደረግበት አሰራር በአዋጅ ሊፈቀድ መሆኑንም ሰምተናል። አዋጃችን ውስጥ ይሄ ሀሳብ ተካቶ በሚኒስትሮች ምክር ቤት በኩል ተቀባይነትን አግኝቷል። ቀጣይ እንግዲህ ወደ ህዝብ ተወካዮች ምክር ቤት ስለሚሄድ ያ አዋጅ ሆኖ እንግዲህ ሊጸድቅ የሚችለው በተለይ በፓርላማው ተቀባይነትን ሲያገኝ ስለሆነ ሂደቱ በዛ ልክ ጥረት እያደረገን ነው። ምክንያቱም የህግ ሮልን ካልጨመርሽ ብዙውን ጊዜ አስቸጋሪ ነው የሚሆነው። ለምን ይሄ ተቋም ከጤና ተቋማት ገንዘብ ሰብስቦ አገልግሎት መስጠት ካልቻለ ያው ህዝቡ ይጎዳል። መድኃኒትን አቬላብሊቲ ማረጋገጥ አለበት። መድኃኒት ደግሞ እንደ ሌላ ኮሞዲቲ አይደለም፣ ላይፍ ሴቪንግ ነው። ከዛ ሴንሲቲቪቲ ጋር ተያይዞ ያው በደንብ እየተጠና እየታየ መሄድ ተደርጎ ሊወሰድ ይችላል።